ቡድን በኢቢኤስ ቀጥሎ ባለት ዳሮቹ ሰዓታችን ላይ ተገኘን። ለዛሬ የጋበዝኩላችሁ ጥንዶች ሁለቱም የኪነ ጥበብ ባለሙያዎች ናቸው። በየተዘማሩበት የጥበብ ዘርፍ የምንወዳቸው የምናደንቃቸው ከያንያን ናቸው። ድምጻዊት ብጻት ስዩምና ተዋናይና አዘጋጅ ተስፋዬ ገብረሃና ፍቃዳቸውን ሰጥተውን እዚህ ስቱዲዮ ተገኝተዋል። በክብር ጠራችኋል። ሁለታችሁንም በየሙያ ዘርፋችሁ በጣም እናደንቃችሁ ለሀገርም እንዲሁ በተለይ ደግሞ ለኪነ ጥበቡ ትልቅ አስተዋጽኦ ያበረከታችሁ አንጋፋ ባለሙያዎቻችን ናችሁ። ዛሬ ግን ያው ባለትዳሮች ሰዓታችን ላይ ነው የተገናኘነው። ስለ ትዳራችሁ ነው የምናወራው። 25 አመታት የዘለቀ የትዳር ጉዞ እንዳላችሁ ሰምቻለሁና ብጻትና ተስፋዬ እንዴትና የት መቼ ተገናኙ ብለን እንጀምር። ሽክር ሚያለሴት አይ ከልጅነት አሳድጎኝ አረ የምር እስኮኮ ብሎ አሳድጎኝ ትንሽ ብትኮረኩሪ የተተዋወቅ ነው ብሔራዊ ቲያትር ነው። ብሔራዊ ቲያትር ጓደኞች ነበሩኝ እዛ ሲሄድ ነው እና እዛ እየውት አንድ ቀን እሺ እና አላቆ ያኔ እሱ በጣም ፌመስ ነው። ግን እኔ ብዙ ጊዜ የምሰራው አዝማሪ ቤት ስለሆነ የአዝማሪ ቤት ስራ ሁለት ሰዓት ይጀምርና በጊዜ ስለሚጀምር ብዙን ጊዜ ወይንም ዝግጅቱ ቤት ጽዳቱ ማስተካከሉ ምናም ስላለ ስራው ቴሌቪዥን የማየት አጋጣሚ ወድሉን አላገኘም ነበር። ስለዚህ ቲያትር ምናም የማየት እድሉን አልነበረኝም አላወኩት። አሃ ግን ያው ሳይው እንደ መደንገጥም እንደ ማፍጠጥም ብዬ ነበር ደነገጥሽ ስታይ በጣም አይ አንደኛ ነገር የውነት ወንድሜንም ይመስላል ታናሽ ወንድሜ ያለ እሱንም ይመስላል። በኋላ ለጓደኞቼ ነገርኳቸው ማን ነው ስላቸው በጣም ሳቆብኝ እንዴት አጠቀው ተስፋዬ ገብረሃና ምናምን ይላል እሱንኛ ነው በዛ ሰዓት አው ሲሉ ከሷ ባልበልጥም በቃ ለወደፊት አቋዋለሁ ብዬ ሄድኩ ማለት ነው። በዛ ነው ጓደኞቻችን ስልክ ሰጡኝ ቲያትሮን እንዳይተጋብዝኩኝ ቲያትሮን ላይ ተጋብዝኩ ሄድኩና አየሁ። ተስፋሽ ሰው መጀመሪያ ያየች ቀን አንተ አይታት ነበር? ያየንበት መንገድ የተለያየ ነው። ኦኬ አንተ ስለ እኔ ያየሁት መጀመሪያ ያው የዛን ሰሞ ከአበበ ጋር ይሰሩ ነበርና ብሔራዊ ቲያትር ትይንተ ጥበባት ተጋብዛ ልትሰራ መጣ። እንዴ ሲገቡ ወደ ውስጥ ገባ እና ለባሩስ አብሻ ቀሚስ አርቃለች ምናምን አርጓሪ ብቻ ቀያ አብሻ ካባርካ ትል ጻት ምናምን ሲሉ አየውና እንዲህ ብቻ አባብለን ተላለፍን ማለት ነው። ምልሽ በዛ ሰዓት በጣም ብዙ ርቀት አለንና በእንደዚህ አይነት ነገርም እኔም አላሰብኩም። ከዛ በኋላ እሷ ስልክ ደውል ብለሃለች አለኝ እንደዛኛ መስራ ቤት ያለለች ቲያትር እንዲጋብዘኝ ፈልጋለሁ ብላለች አለ። የዛን ጊዜ ነፃ ወንጀለኞች የሚል ቲያትር ሰራ ነበር ጋበስኳት አንዶ ደውዬ መጣች። አይ ከዛ በፊት ተደወለ ስልክና ላንድ ላይን ነው እንት የቤት ስልክ ነው ያለው ያኔ ሞባይል የለም። እና እህቴን ስልኩን ያነሳችው ስልክ አለችኝ። እሺ ብዬ ሄድኩኝ። ሃሎ አቤት ነው የምለው እኔ ሁሉ ጊዜ አቤት ስል ጤና ይስጥልኝ ምናምን ብሎ አወራኝ ማለት ነው። እንዴት አይነት ድምፅ ነው ደግሞ ይሄ ማልበል ድምፅ የሚያምር ነው በጣም እስከዛሬም በጣም ነው ሞድለት ድምጹን። በኋላ ቲያትሩን እንድጋብዝሽ ተነግሮኝ ነው ገሌ ነው የሰጠኝ ስልክሽን ብሎ ታምሬ ይባላል አሁን ቬጋስ ነው ያለው ጓደኛችን እሱ ሰጥቶኝ ነው ቲያትሩን እንድጋብዝሽ ነውና እሺ ከብሔራዊ ቲያትር ነው ምናምን ሲለኝ በእናት በጣም ነው ድምጽ የሚያምረው አልኩት። ከዛ ማለት ካልነበረብኝ ደግሞ አላቅም ብቻ ነው የሆነውን ግን እኔ የተሰማኝን ነው የማወራው ምናምን ብዬ ቲያትሩን ተጋበዝኩኝ ሄድኩኝ ማለት ነው። እሺ በማግስቱ እሺ አስቢ በምሳ ሰዓት 7 ሰዓት እኔ ከእንቅልፌ ተነስቼ አላቅም ምክንያቱም በጊዜ ከተዘጋ የምሽት ክበብ
ከሲና ጋር 12 ሰዓት ምናምን ነው የሚዘጋ ሶ ቀን ተኛለሽ ስለዚህ ቀን እኔን ቀልፋም ነኝ يا منو يونت دغم يايوت ليلا قن نو دمصو ملاطا مهونو اذا لا يمسرابت اللبابس اي قمطا سوري يلبسو منامن نو انا بقى بسبورت هلك اني اسن اسن ايتي ياطنچ ياطنچي كن من بيوالو ستوطا انت تياتر سلا غابزك اني مرا تغابزهالو تبابلنا بوهلا الهيت عليت لغابزو مالغابزو ايه يسيتنت انيا من سماو نغر الله ياو بادغنبت ماهبرسب سيت ليش غفتا كهيدج كوندوش ميمطاو ملاش اسو فراچ الله اه دمو من يمطال لمن على موكرو مم الله بتا تاغيه تاغيه كن في تياتر والقه هيركون هيدن رات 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 تغابز رات تغابز ماشي اندي نبر جنيه نبر يا مابر زي درس نبر تزغاشته اه تاكي مصاويت نبر اه بمكينا نو يمطاتشو انغدي اسبي يالله لينت ود 36 بريجي يا بزات ما عندي بتام تلك جنزكو بزو نو بوقت 36 ودي ولا بر 50 نو كنت فرفر من تبيو كتفو من تبيو ماشي بقى زال في اللي في تزلال ميبال ازاو سداتنا درافت لقباتالو منامني يام يا 36 برم 30 نفساچوني مار كغاشكيچو نو يتبدركوت يتاچو زاري تلك سو غبجا لبين بلا نفسر غاشكيچو زاري قبروني اندزي منام سلاچو 30 ستوني 6 نبرين سوانجي جبتشبت مالاقو اندو الفيب مالاقو هوتيل زين جباچنا ماشي جبا دنقتكو يي راسين አረጋጋው ሜኑ መጣ እሺ እኔ እንደዛ ምናምን አዝጄ በልቻ አላቅም እንደዚህ በጭብጨባ ምናምን እንትናም ትያለሽ እንጂ ከዛ ዘዝ ምናምን ስትል አንቺ ምረጭ ምናምን አልኩ እንዳልፎ ገርም ነው ምን አዛለ ምረጭ አንቺ ምናምን አልኳት እንትናቸው ምናምን አሪፍ ነው ምናምን እሺ አንቺ ያልሽው ችግር የለም በላን ተጣን ምናምንና ሂሳብ ሲባል ጀል ተጣጠብ ተነስተይ ሄድኩና ሰመጣ እንደዚህ ጠረጴዛው ላይ ጀንታጥቤ እንዲስል ጥላትሽ ድርቅ ይብል ድርቅ አልኳ እኔ እንደዚህ ብል ሂሳቡን አያ አዎ ሳይው ከዛ ጀና አራግፋለሁ ደርቋል ቆይ ዩናም ሳይ እኔ ንም ከፍሎ ምናምን አቻይ እንዴ እኔ አረ በፍጹም እኔ ንም ከፍሎ እስቲ ድሮኔ ልከፍል ነው እዚ ላይ እኮ 20 ብር ብትጨምር የ3 ወር ደሞዝ ነው አልኳት ያኔ 300 ደሞዝ ደሞዝ ነው አለኝ 347 ብር ነው ደሞዝ በጣም እንዳደንቀው በጣም እንዳከብረው ያረገኝ የመጀመሪያው ንግግር እሱ ነው ራሱን መሆኑ አይደል እሱን መሆኑ ምክንያቱም እኔ የብሔራዊ ቲያትር ደሞዝ ጠፍቶኝ አይደለም የመጀመሪያው ትልቅ ክብር እንድሰጠው በጣም እንድወደው አይ ለካ የእውነት የሚኖር ሰው አለ ራሱን ዝቅ አርጎ ወይንም ራሱን ማንነቱን ገልጾ የሚኖር ሰው አለ ማለት ነው ስለዚህ እስቲ ይሄ ነገር አይዋለው በሚል አይነት አይደለም በወሬ በሐሳብ እንትን ይያልኩኝ እሺ ምናምን አልኩት ሂሳቡ ተከፈለ ሄድ እሺ ኮንኮርድ ነው ራት የበላ ነው ቻይኒዝ ከዛ እቤት ለነገ እንድንገናኝ እንድናወራ ምናምን እቤት ቀጠርኩት ማለት ነው እሺ የቱ ጋር ነው ቤት ሲለኝ እንዴ ከዛን ሳዝማሪ ቤት ነው ታቆም ስል በእኛ ደሞዝ አዝማሪ ቤት እኮ አይከደም ማለት ሁለት ታቲም ሁለት እየሰውዬ ደህና ይመስላል እስቲ ምናም ተው በቃ ና አሁን ላሳየህና ቤቱን ከዛ ነገ ትመጣለህ አልኩት እሺ አለ በቃ አለ ይሄው አለ አለስከውስከውናል እንተናሽ እኔ ዝርዝሩ እንደው በፈልገው አሁን ለከዛ እንደገ ገባን ምናምን እንዴት በቦታው ምናምን አየው አኩና በቃ ሊሂድ ምናምን ስለታ
በቃ ታክሲ ኮንትራክት ይዘይድ ምናምን አለችኝ እና 300 ብር ሰጠች። 20 ብር ነው ኮንትራ ያንድ ሰዓት ታክሲ ያኔ ላዳ ከተረፍ 20 ብር ነው የሚከፈል። ደሙዘን ነው የሰጠችው 300 ሰጠኝ። ኮት በጣም ነበር መወዶና በማግስቱ ኮት ተለከው ሄጅ ለተሰፋ ኮት ተለከው በማግስቱ መጣው ተገናኘን በሰኞ ቀን ማለት ነው። ከዛ በኋላ ይሄው አለች 25 አመት ለይለ ለተላለች እሷም አለ ይሄን እንኳን ጥያ ሀገር ጥያ በጠፋ ተከትሎ መጣ አውስትራሊያ ድረስ። እንግዲህ በእንደዚህ አይነት መቀራረብ የተጀመረው ግንኙነት እንዴት ወደ ፍቅር ግንኙነት ወደ ጮኝነት ወይም ደግሞ ወደ ፍቅረኝነት እንዴት ተለወጠ? ብጻት እሱን አጋጣሚ ታስተውሻል? እጮኝነት ፍቅረኝነት ምናም የሚባል ነገር የለም። ስትሬታ ወይ ግብት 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 አለቀ በቃ ፍቅር ውስጥ ባንዴ ብዙ ተጠናነን አንድ ቀን ሙሉ ምንም ከሰባስ አጀምሪ ቲያትር ውስጥ የሚያልቀስ ከ12 አድረስ አጠነው ከዚህ በልጥም ትፈልገኝ ገለስ ከታች ቁመናውን አጠናሽ ድምጽ አጠነው ከዛ ማታ ደግሞ አስተሳሰቡን አጠነው በትንሹ ከመጣግብ እንጀራ ከመጣዱ ያስተውቃል ይሽ ሚሆን ነገር ያስተውቃል እግዚአብሔርም ያሰበው ነው ብዬ ነው ማሰበው ነው አሁን አንድ አንድ ጊዜ እኔ ትኬቱን ሲሰጠኝ ቴንክ ዩ ብዬ በማላቀው በቃ በማላቀው መንገድ ቴንክ ዩ ብዬ ስሚያለሁ በቃ እሱን ይረበሽኝ እንዴት ምን እላለሁ ምናምን ይያልኩኝ በቃ ተጨንቅ ያለው ገባሽ ለምን እንደዚህ ሆነ ለምን እንደዚህ አደረኩ ሰይጣን ይገፍተረኝ እግዚአብሔር ይገፍተረኝ እግዚአብሔር ይወቀው ይሄው አለው ስለዚህ ያቺን ቀን በመድፈሬ ግን ተጠቀምኩ እንኳን እንደፈረ እና ይሄው የዘመናት የትዳር ጓደኛዬ የዘመናትን ብቻ ሳይሆን ለኔ ደግሞ በህይወት ለመኖሬ ከእግዚአብሔር ቀጥሎ የሚያኖረኝ የሱ ፍቅር ነው የሱን ክብካቤ ነው የሱ ጥሩነት ነው የሱ መልካምነት ነው የሚያኖረኝ እና እነተም ያን ቀን እንኳንም ደፈርኩ እንኳንም ይሄ ይሉኝ ታውን ምናምን ትጪ እንኳንም ገባውበት እግዚአብሔርን አመሰግነዋለሁ። ጀመረ ተስፍሽ እንደኔ ወደ ዋሻ እንግዲህ በወቅቱ ብጻት ዝነኛ ናት የተሻለ የኑሮ ደረጃም ላይ ያለች ሴት ናት አንተ ደግሞ ያው በሙያ ብትታወቅም ግን ኢኮኖሚካሊ ወይም በገቢ ደረጃ ደግሞ ከሷ ጋር አትመጣጠኑም ነበርና ልክ ብጻት እንዳለችው ግን በቃ እሷ ለኔ ናት እሱ ለኔ ነው ተባብላችሁ ወደ ፍቅር ወደ ትዳር እሳቤው ሲገባ ከባድ አልነበረም? አዎ ከባድ ነው። አንድ አንድ ጊዜ እናወራለን አወራን ጓደኞች ምን አሉ ጓደኞችሽ ምን አሉ ቤተሰብ ምን አለ ምናምን እናወራ ነበርና ለሁሉም አሁን አንድ አንድ ጊዜ ለጓደኞቼ ምናምን ነግራቸዋለሁ ለማገኛቸውም ለተማሪዎችም የህይወት መመሪያ አንድ አንድ ነገር ቀድሞ የሆነ ነገር መናገር በኋላ አሁን እኛ አብረን እንቀጥላለን የሚል ነገር አልነበረም መውጣት እንደዚህ ጋብዛኝ እንደዚህ ሆኖ ምናምን እና የሚያስቅ አስተያየቶች መኪናውን ተቀበላት ምናምን አብር ኳላት ምናምን ብር ጠይቃት እና እነዚህ ሰዎች እንዴት ነው የሚያስቡኝ እኔን አሁን እቀጥላለሁ እንደዚህ ይሄን ያላመት ምናምን የሚል ነገር የለም በቃ ዝም ብለን ተገናኝተናል የሚቀጥለውን ነገር ምንም አላወቅንም ገና ሳምንት ሳይሞላ ምናምን ነው ያስተያየት አጣቂውም አሁን የህይወት መስመርሽና ሰው ሲገናኝ ስለዛኛው ሰው የምንም ነገር ሳያቅ ቀጥሎ የሚነገረው ነገር ጥሩ አይደለምና እኛ ተግባባን ማንንም በማከላችን አልነበረም ቀለበትም ስናደርግ ራሳችን ቆመን እናቴ ፊት ነው ቀለበት ያደረግነው ቆመንም እንትን ይለ ከዛ በኋላ ህይወት ቀጠለ እንዳልሽው የሷ ስም የሷ ዝና እሷ ያላት ኢኮኖሚ ሁኔታ ምናምን በጣም ትልቅ ነበርና ብዙ ለምን ያሉ ሰዎችም ነበሩ። አንዳንድ ጊዜ ሰው የሚያኖርሽ ፍቅር እንጂ ገንዘብ እንዳልሆነ ቢያቀደኝ ብዙ ሰው በተለይ ደስ ይለኛል። ምክንያቱም እኔ በግል ጓደኞቼ መጣው እንዴት ተመለሰሽ ብሄራዊ ቲያትር እንደዚህ አይነት አስተያየት ይሰጡኝ ሰዎች አሉ። ወደሽ አሉ ወይ የሚሆን ይመስልሻል ወይ ይዘልቃል ወይ ካንቺ ጋር ምናምን አይደለም የሚሉሽ
አፉን አውጥቶ አሁን ቦር 500 ብር የሚያገኝ ሰው ይጋ ነው ይርሹ እናም ያለኛል አዴ ደሞ ያኔ ገንዘብ ሰራለሁ ገንዘብ አይደለም ችግሬ ከገንዘብሽ በላይ ግን የምትፈልጊው ሰው አለ ልብሽን ሙልት የሚያረክ ሰው አለ እንደዛ አይነት ሰው ስታገኚ ምንስ ብትከፊ ምንስ ብትወጪ ምንስ ቢሆን ያው ገንዘብ ሁሉ ቆለቀ ቀረና እንደገና እንደ አዲስ እኮ ውጭ ሀገር ላይፍ ተጀመረ ለገንዘብ ይቀርበኝ ሰው ቢሆን ሄዷል ማለት ነው ከዛ እንግዲህ ይሄ ሁሉ መፈቃቀድና መፈቃቀር ከሆነ በኋላ ባንድ ጎጆ ስር ተጠቃላችሁ መኖር የጀመራችሁበትን ጊዜ አስታውሱኝ እስኪ በማግስቱ ኮንሽኩ ወዲያው በማግስቱ ገባን አንድ ቤት መኖር የጀመራችሁት እናቴም ትመኝ ነበር መቼ ነው የምትሰበሰበው መቼ እንድታገባ ይፈልግ ነበር የምትለው ነገር ስለነበረ ትንሽ በባህሪ አስቸጋሪ ነበርኩኝ በፊት እንግዲህ የዘሮ ብጻትን ሳገኝ ነው ሰብሰብ እና ሁሌ ትመኝ ነበረ እናቴ እና በቃ ባንቺ እርጋ አለች ነው ወሰድኳት እናቴ ቤት ከዛ በፊት እናቴ ከመምጣቷ በፊት ቤት ነበረኝ ፒያሳ ትንሽ የቤት ያደኩባት እንደዚች አንድ አልጋ አላት በቃ ሌላ ምንም የለም ከበር ወደ ቤት ልትገብ እንደ ቤት ገብኩ እዛ ጋበስኳት ቤት ምናምን እንትን ስትል ኒድ ምናምን አልኳትና እዛ ወሰድኳት ሰፈር ውስጥ መንደር ውስጥ ነው 14 ቤት ያለው መንደር ነው እዛ ነው ያደኩት እኔ እዛ በቃ ጎረቤቶቼ ምናምን ተሰባሰቡ አሁን አብዛኞቹ ሞተዋል ነፍሳቸውን ማርያ ያሳደጉኝ ሰዎች እዛ ይጃት ገባው ተገረሙ በቃ እሷን ገና ካለባበሷ ከምናምን ሲሆን እንዴት እዚህ ተከትላ መጣች ምናምን ፀሐይ የሚባሉ እናት ነበሩ ነፍሳቸውን ማርባ አሁን የዛሬ 2 ዓመት ሞተዋል እሳቸው እንዴ እንዴት ይሄን ተከትለሽ ትመጫለሽ ምንም ምናስነክቶሽ ዱርዬ ምናስነክቶሽ ነው እዚህ ይዞሽ የመጣው እዚህ ሰፈር ውስጥ አንቺን የመሰለች ቆንጆ እዚህ ትመጣለች ምናምን አሉ ቡና ተፈላ ምናምን የሚደረገው ተደረገ ጎረቤቱ ይተሰብስበው እንተናልን እዛ በዛም ተገረመች እንዴት እንደዚህ እኔ ደግሞ ምንም ከዛ ከውልደት እስከ ሞት ያለውን ታሪክ ነገርኳት እዛ ሰፈር በቃ በየሰው ቤት ተላልኬ ማደጌን ሰው ቤት መስራቴ ሁሉም ቤተሰቤ እንደሆነ ምናምንና በጣም ተገረመች አሁን አንድ አንድ ጊዜ ጓደኞቻችን እንደዚህ ወሬ ምናምን ስናው ይሄንንም ነግራታል ይሄንንም ምንም በቃ ለእናንተ ነገርኳችሁ ለሷም ነግራታል ምንም ያስቀረውትም ምክንያቱም በኋላ ከሌላ ሰው ከሰማችሁ ጥሩ አይመጣም ስለዚህ የነበረኝን ህይወት ተቀላላ ነው ለነገሩ እሱ ስለሚያደምቀው ነው እንጂ ስለሚያጋነነው ነው እንጂ የኢትዮጵያዊ የብዙዎቻችን ኑሮ አንድ አይነት ነው በጣም ተቀራራቢ ነው ድህነት ብርቅ አይደለም ሁላችንም ያደግንበት ነው እኔ ሳድግ ከቀበሌ 2 ብር ከፍሎ ኩሊ ሰራተኛ ለማምጣት ስለማይቻል ስለሌለን 50 ኪሎ ጤፍ ተሸክሜ መጣ ነበር እንደዚህ ስልሽ ከለጋህር በለጋህር በኩል እስከ ጨርቆስ ቤታችን ለመምጣት ቢያንስ ረጅም መንገድ ነው ግን እንደዛ ብለሽ ነው የምታሳልፊ ሁሉም ሰው አሳልፎታል እና እዛ ቤቱ የጋበዘኝ ቀን እኔ ማሰበው የነበረው ከዚህ ቤት እንዴት ነው የሚወጣው እናቱ ለምን አገር ቤት ይኖራሉ ለምን አብሮ አይኖሩም ይሄን ነው መሰረው በቃ ቤት አገኘን አስተካከል እናታችንን አመጣ እናታችን አመጣናቸው ያለችንን ጊዜ አብረን ያለችንን ነገር ሼር አድርገን ኖረን እኔ ነኝ ምርቃቱን ያፈስኩት እኔ ነኝ የተመረኩት እግዚአብሔር ይመስገን ብጻት እንግዲህ የመጀመሪያ ቀን ቲያትር ተጋብዘሽ ብሔራዊ ቲያትር መድረክ ላይ ቲያትሩን ሳይሆን ያየሽው ተክለ ሰውነት በስልክ ያዳመጥሽው ድምጽ ከዛ በኋላ ደግሞ ያንቺ ሰው ሆኖ በአንድ ቤት ባልና ሚስት ሆናችሁ መኖር ከጀመራችሁበት በኋላ እንዴት አገኘሽው ተስፋዬ በጣም ደግ በጣም ምስኪን ሰው እኔ በጣም ምንን ትወጅለታለሽ ብትይኝ ዛሬ ደግነቱን ነው ምልሽ 1000 ብርም ቢኖረው ሰው አለው 100 ብርም ብሰጪው ሰው አለው 500 ብርም ብሰጪው ሰው አለው ሁሉ ጊዜ ከሰው ጋር ነው የሚበላው እሱ ደግነቱን ወድለታለሁ ሌላ በጣም የሚገርመኝ ሁላችንም መንገድ ላይ ስንሄድ ንጹህ ልጅ ቆንጆ ልጅ ስናይ ውይ እኔ ጌታም ለምት ያለሽ ተስፍሽ እንደሱ አይደለም ለተስፍሽ ልጅ ልጅ ነው ካካይበል ቆሻሻ አይኖረው
نفتي نورو لتسفش لج لجنو يمان نملج بدقارقو كفارقو وسدو أتعطو بيمت أني عندن دكان يونة لما ناقر يلي اللينين على وراء كوي بنات منا من الوالو لبسهن انتي تلبسن الناس وتاودا دري على شي لين افر نوملو انتي تلبسن هزانوكو نغزاستو من بلو كچاله كالو كليلوم اطبطب برغو يمطال انجي انتنايل انا بسو بتام بتام بدغنته بتام نو دس ميلي تسفش انتس زننيوان بصات ميستك هونش بوالا يا انغدي زم بلو بغل مموغاغس اندايمسل لسو ياو بصي يمتتاوقو بچرنته انا سو اهو ني انتلالچ انجي ني منم ياو سو دس سيلو دس سلميلي غمنم نغر بلا نا اسوار دمو ملكامنات منم نغر بلا ما تاقاچو بني ياغنيچاچو سوچولو ترادالچ تاگزالچ بزي دمو بتام دس يليا دس يلال انغدي ياو 25 عامت قلال گيزي ادلم رچم گيزي نو ብዙ የደስታ ቀኖች ብዙ ያዘናችሁባቸው ውጣ ውረድ ይኖራል መቼምና እንደው ያንዳንዱን አንስተን ባንገልጸውም ግን በጻት የህመምሽ ጊዜ ከባዱ ጊዜያችሁ ይሆናል በያስባለው ነው በህይወት የሚገጠመኝ ነገር ሲሆነና እሱን ጊዜና አንሳው እንዴት ተወጣችሁት መቼም የትዳር አጋር ጥንካሬ ፍቅር የሚፈተንበት ጊዜ ይሄ መስለኛልና እሱን አጋጣሚ ሌሎችም ስለሚማሩበት እናነሳው ደስ ይለኛል እሱ እሱ ከባድ ጊዜ ነበር ሚገርመኝ ነገር አንዳንዴ ሳስበው ብዙ ነገር ያደርግልሻል እግዚአብሔር ያነሳሻል ከአፈር ላይ ያነሳሻል ሰው ያረግሻል ያድ ለምስጋና እንኳን እንደዛ ያህል ጨክነሽ አልቀሰሽ ሄድሽ የምታመሰግኝበት ጊዜ አይኖርም በተለይ ብዙ ነገር ሲኖርሽና ይሄንንም ሸፈንኩ ይሄንንም አደረኩምና ምስቲ አታስተውሽው ህመም ግን ብዙ ነገር ያስተውሳል እና ከህመሙም ደግሞ ካንሰር ስትባይ በጣም ካንሰር በጣም ያስደነግጣል ሲነገረኝ እኔ መጀመሪያ ከቤተዛታ ወረቀቱን ሶስደው ግን አውቀዋለሁ እኔ አንድ ነገር አለ ወረቀ ከበደኝ ይያልኩ ነው እድኩት ሰገባ ሲነግረኝ ምን ልበል ምን ትያለሽ በቃ ቀጥብዬ መድኃኒዓለም ቤተክርስቲያን ነው እድኩትና በጣም ማለቀስኩ ምን አርጌ ነው ምናም ብዬ ግን ያው መሆን ያለበት ነገር ነበርና እኔ ለህክምና ሳውዝ አፍሪካ ሄድኩኝ ታከምኩኝ ግን አርሊ ደረጅ ስቴጅ ላይ ስለደረስኩበት እኔ ስደርስበት 1B ነው የነበረው 1A 1B 2A 2B 3A 3B ያለ ነው እስከ 3B በኋላ ወደ 4 ሲሄድ በቃ ሁሉ ሰውነት ላይ ስፕሬድ የሚያረግበት ቦታ ጊዜ ነው እኔ ግን 1B ላይ ነው የደረስኩበት አሞኝ አይደለም ቼክ ላርግ ብዬ ሄጀ ነው ቼክ ያወቅኩት ግን አስደንጋጭ ጊዜ ነበር አስደንጋጭ ከዛ በኋላ ሳውዝ አፍሪካ ሄጄ ስታከም ልጆቹ ሱቅ ነው የሚውሉት ብቻዬን ነው የሙሉቀን ኪሞትራፒ እና ራዲዮትራፒ የሚባል ህክምና ኪሞትራፒ በጣም ኃይለኛ ነገር ነው መድኃኒቱ ተለኩሶልሽ ገና ሀፍ እንደሄደ ትጀምሪያለሽ በቃ ቁጭ ነው የምትይው ሽንት ቤት ነው ቁጭ የምትይው ከላይ ይወጣል ከታች ይወጣል በቃ እምትበይው ነገር እንኳን የለም ከባድ ጊዜ ነበር ከዛ እሱን ህክምናን ጨርሼ መጣው ከመጣው በኋላ ግን በቃ እሱ ሆነ ታማሚው ለኔ እሱ ያንን ነገር ባይከፍልልኝ ኖሮ እሱ ያንን ሁሉ ትሪትመንት አይዞሽ ብሎ ከኔ ጋር ባይደክም ኖሮ ያንን ፍቅር ባይሰጠኝ ኖሮ እንደምንሰማው ዓለም ላይ እንደምንሰማው በብዙ ሰዎች ላይ እንደምንሰማው ጥሏት ሄደ በችግሯ ጊዜ እንደዚህ በሚባልበት ጊዜ እንደሱ አይነት ሁኔታ ቢገጥመኝ ኖሮ እስከዛሬ እድሜም አይቆይም ነበር 16 አመት ነው አልቆይም ነበር ድሮ ገና ሞት ነበር የእውነት ለመናገር ያቆየኝ ብዬ ማሰበው ነው ከእግዚአብሔር ቀጥሎ ያቆየኝ ተስፋሽ ነው ደሱ መልካምነት ነው የሱ ደግነት ነው ያቆየኝ ችግሮች ሲመጡ አብሮ ሆኖ እየጸለየ አብሮ ያለቀሰ እንደውም አንዳንድ ቀን እፈራለሁ እንትን ነኝ እኔ ትንሽ ጠንከር ያልኩኝ እሱ ቀድሞኝ በስቃይ በኔ ስቃይ እሱ ቀድሞኝ ሞታል ብዬ ነው የምፈራው እና አልናገርም ዝም ነው የምለው ዋጣርጌ ጨጭ
አሞሻል አቋለው ይለኛል አላመመኝም ብዬ ይሄ ቁጣ ቁጣ ይለኛል ማን ይፈር ምንም አይልም ይፈራል ዝም ይላል እና ያንን ነገር የምትርፊው በመልካምነት ነው በመልካምነት አለፈን ከዛ በኋላ ይሄው እግዚአብሔር ይመስገን እንግዲህ እድሜ ሰጥቶን 16 አመት ከዛ በኋላ 17ኛ አመት መጣ ክብሩ ይስፋ ተመስገን ደስ ይላል በጣም እንደዚህ አልፎ ሲወራ ደግሞ አዎ በጣም ደስ ይላል በጣም ተስፍሽ አስቸጋሪ ነበርና እንዳለችው እሷ ምንም እንትን አትልም እየተሰቃየችም ውጣ እንትን ትላለች ግን በዛ ላይ ምን ሆነ አውስትራሊያ ሄደች ለሚሊኒየም ማለት ነው እዛ ሄደች እዛ ስትሄድ እንግዲህ እንደ ክፋት ይሁን እንደ ደግነት ደግሞ ስራውን እኔ ነበርኩኝ እንትን ያልኩ ያገናኛት ከዛ ዘይደች ቀረዋለች እንደዛ ምናምን አይደለም የተነጋገርን ለካሷ አሟት ነው እንትን ያለችውና አንድ ዙር ምናምን ከሰራች በኋላ ሆስፒታል ገብታ ግን ስትደውል ምናምን በጣም በቃ በጣም ጥሩ ነኝ አሁን ያለሁት እንደዚህ ደግሞ እንትን ያገር ሄጄ ልሰራ ነው እንደዚህ ነው ምናምን ግን ሆስፒታል ነበረች በዛ አጋጣሚ ነው እንግዲህ ሰዎች ለምን እዚያ ጠይቄም ለህክምና እኮ ጥሩ ነው ልጆች ለማስተማር ምናምን ሲሏት ማለት ለኔ አስደንጋጭ ነበር ቀረው ምናምን ስትል በኋላ ሄደን ዘነድሉ አስተውሳለው የብሔራዊ ቲያትር ሰራተኞች መረዳጃ አድራለና ሰው ሲሄድ ወደ ውጭ ወይ ከትምርት ሲመረቅ ሲያገባ ምናምን ስጦታ ይሰጣል ትልቅ ድግስ ተደግሶ እና ጓደኞች የተሰብስበው መሸኛ እናርግልህ ከበመናን ሲሉ አትወዱኝም እንዴ እኔ ሄጄም ቀር መስሏችሁ ነው ምናምን ብዬ በጣም አለቀስኩ እንዴት እንደዚህ ይሉኛል እና ቢያንስ ይሄዳለው በአመት ረፍቴ ነው የሄድኩት መልቀቂያ ማልጠየቅኩም ምንም አላልኩም ልጆቼን አድርሼ ከዛ በኋላ በቃ አይቻት እሷን መለሳለሁ ብዬ ነው የሄድኩት ሲሄድ ግን እንደገባን ገና ሳምንትም ምናምን ሳይሞላ ደግሞ ታመመች አሁን በዛ ሁኔታ ደግሞ እንዴት ነው ልጆቹን ጥየላት መመለሰው ተመልሼ ስነሱ በሌሉበት ምንድን ነው እዚህ እንትን ማደርገው እዚህ ወሰንኩኝ እዛው እንትን አለን እግዚአብሔር ይመስገን እንዴ ስትታመም እንዴ ስትድን እዛ ሀገር ደግሞ ህክምናው ጥሩ ነው ህክምና ነፃ ነው ስለዚህ በቃ እግዚአብሔር በምክንያት ነው እዚህ ያመጣኝ ድጋሚ እንድፈጠር ነው እዚህ ያመጣኝ ትላለች ሁሌ ጠንካራ ናት ሲያማት ዝም ትላለች ተባሰባት ነው ሐኪም ቤት እንኳን እንሄድ ምናምን የምትለው እንጂ ሁለት ሶስት ቀን ድረስ ትችላለች ስቃዩ እና በጣም ብዙ እንትናለች በህመሙ ብዙ ፈትኖን ነበር ግን እግዚአብሔር ከኛ ጋር ነበር ህይወትንም እንደ አዲስ ነው ጀመራችሁ ታውስትራሊያ ከሄዳችሁ በኋላ እዚህ የራሳችሁ ኑሮ የራሳችሁ ደስቴ ገዛው ቀን እኔ ያለቀስኩት ለቅሶ ነው እኔ የማቀው እዛ እኔ እዚህ ሀገር የነበረኝ ያለኝ ቀና ያለኝ ድስት ያሉኝ እቃዎች ኪችን እቃዎች ልነግርሽ አልችልም የግብጽ ድስት ነው የመጀመሪያ የገዛኋት ድስት ይዣት አልኩሽ ቁጭ ብዬ መንገድ ላይ ማን ያቀኛል እዚህ ጋር ቁጭ ብዬ ባስነካው ብዬ ቁጭ ብዬ አስነክቼው አውቃለሁ የዛ ደግሞ የሆኑ ድርጅቶች አሉ እነሱ ጋር ደግሞ ስታመለክች ይዘውልሽ ይመጣሉ ሰከንድ አንድ እቃዎች ፍሪጅ ማጣቢያ ምናምን እንደሱ አርገን ነው የሚያነሱሽ የሚያስተካክሉሽ አሁን እኔ እንግዲህ ለምጄው ቆይቼ ምናምን ደህና ነበርኩ አመት ቆይታለች እሷ እዛ እና ራሷን እንታርካለች አለማምደዋል ስንሄድ የመጀመሪያ ጊዜ በቃ አልዋጥ ያለኝ ነገር ኑ ምናምን አለች እና የሆነ ድርጅት እንሂድ ምናምን ብላ ተያይዘን ሄድን ስንደርስ መሳሳት ነው ተዘግቷል መናፈሻ ውስጥ ቁጭ ብለ ልጆቹም ህጻናት ናቸው እኔ ይጫወታሉ እና 8 ሰዓት ምናምን ተከፈተ ገባን ራች አስተዋወቀችን ባለው ምናምን ኮንግራ ምናምን አሉ እነሱም እንትን ብለው ዌልካም ምናምን ብለው ስንወጣ ወቀየሰቀ ያለ ደስ አይሉ እነዚህ ምስኪኖች እኮ ምናምን ብላ የሆነ ካርድ ሰጠችኝ 20 ቁጥር ያለበት የዶላር ምናምን 50 ምንድን ነው ለታል ኩፖን ኩ ምግብ መንገዛበት ምናምን እንደዚህ ይሰጥሻል እሷ ለቀሰ ብጻት ሲዩም ወርሳሙሉ ብር ይዘውታለ ሰው ምትሰጥ 20 ብር ስትቀበል
يعني امام نو بذا ساعات لقبلوا عالجالكو انا بتام انا قنا بي ساعات منم الناس لا ياتين يوم بتاع ترسات بعد قديس بتاع قديس يوت من الجمر انا متلني يا ليش يعني يقول لقبل منم بقى رجم غزي زوج اندالچش نچوچ يونه رداتا درجتاله فولنتير ميزرو قالو الناس اللبس يامطولشال دانتل سرتان الغالب سنت دانتل الغالب يامطولشال ሁለت ابل موز من اندزي بفيستال مناون يزولش برام كوكتو روز 1 كيلو باستا مناون بيتسبوچو متوال مناون بلو دم يا كبار متام لنانتل يعني نغير بسفيو للمدس منقبل تديش اشجاري نبره يم بوالا بهدت يقويو مناون سمطا لكن من هالبت اديسو اديس نورونو ምንም ማለት አይደለም እስቲ ስለ ልጆቻችሁ አጫውቱ ልጆቻችሁን አስተዋውቁን እስኪ እሺ ልጆቻችን ትልቁ ልጄ ቴዲ ሲዩም ይባላል አሁን አሜሪካ ነገር ነው ያለው ትልቅ ልጅ ነው በልጅነት የወለድኩት ልጅ ነው ከተስፍሽ በፊት የተወለደ ነው አዎ ከተስፍሽ የወለድኩት ፍቅርን ነው ለሁለተኛው ልጃችን ግን የወንድሜ ልጅ ነው ምን እኛ ነን ያሳደግነው ከኛ ጋር ነው ያደገው ከፍቅር በፊት እኛ እሱን ነው ይዘን የገባነው ቤታችን ከዛ በኋላ ፍቅር ስትወለድም ያው እንደ ሁለት ልጅ ነው የሱ አባት አው ልጃችን ነው የሱ አባት የታናሽ የታናሽ ነው ወንድሜ በድንገት ነው የሞተው ስለዚህ ወንድሜ መተከም ነው ለኔ ግን የሁለቱ ደሞ ቀረረብ ደሞ ብታይ በጣም የሚገርም ነው ስለዚህ እኛ ማንንም እዛ ሀገር ያለው ሰው በሙሉ የሚያቀው ሁለት ልጆች እንዳሉ ነው ደሞ መውለድ ትርጉም የለው ከልጅነት ጀምሮ ማሳደግ አሳድገሽ አስተምረሽ አሳድገሽ እዚህ አድርሰሽ ምናምን ነው ልጅሽ ነው እንኳንም የወንድምሽ ልጅ ይቀርና የሌላ ሰው ልጅም ቢሆን ያብራክሽ ክፋይ ባይሆን እስካሳደግሽው ድረስ አሳድ ልጅሽ ነው ስለዚህ በአጠቃላይ የሶስት ልጆች እናት ነኝ እኔ የአምስት ልጆች አያት ነኝ በስ ወይ የልጅ ልጅ አይተሽ ሀብታም ነኝ አው እንግዲህ እኔ ልጅን ስወልደው 18 ማልሞላኝም እግዚአብሔር ይመስገን እሱም 22 ሳይሆነው እሱም ደግሞ ከጓደኛው እንደሱ ወለደ የመጀመሪያ ልጅ 17 አመቱ ነው አው ከዛ በኋላ ግን አበሻ በፊት የነበረችው ሚስቱ አበሻ አልነበረችም በኋላ አበሻ አግብቶ አራት ወልዷል ይሁን አምስቴ ልጅ ልጅ አሳይቶሻል አምስቴ ልጅ ልጅ ብዛት የለተስፍሽ ዘፈን ተጫውተሽለታል እንዴ አው ይሄ ድብና አርጋ እንደዚህ ይወደደችማ እንዴት አትጫውት አንድ ዘፈን አለኝ ይቻላል የሚል እንትና ነው የጻፈው ግርማ የሚባል ልጅ ኢንተርቪው ሰጥቼ ነበር ወንድ እኔ ጠየቅኩት ምናን ብዬ በሬዲዮ እና አንድ በጣም ወዳጅ የሆኑ ሴት ደወሉልኝ ስልክ አሎ አሉኝ አቤት በጣት ነሽ አዎ ነኝማ የማል ልበልስ አይን ባለጌ ወንድ ጠየቅኩ ብለሽ በአደባባይ ታወሪያለሽ ምናምን አሉኝና በዛ ተቀላለድን በቃ ግን እቤት ሄጄ ነው ያሳመንኳቸው አላውቃቸው በቤታቸው ድረስ እጄን ያሳመንኳቸው በጣም ወዳጅ ሆነን ነበር አሁን ነፍሳቸውን ይማርየሉ ከዛ እሱን ኢንተርቪው ሰጠው ይሄንን የሰማ ልጅ ነው ጽፎ ይቻላል የሚል ዘፈን እንትን ያለኝ እንዴት ነው ዘፈን ወደደችው አሉኝ በወደው ያንን ሸጋ ጉብል ይፈቅደው እኔ ራሴ ታመው ወደዴ ሰው መናገባው በማፍቀሬ ሰው መናገባው ሎጋለጅ ወደጄ በገልጸው የልቤን ሚስጥሬን ባውታው ተረጠሩት ቀልቤን እናም ደዚ ብቻ ይቻላል መውደድም ይቻላል ነው አውና መውደድም ይቻላል በጣም ነው የምታውቀው አድናቂሽ ነኝ ባዘው የትኛው ነው ለተስፍሽ የሚለው ነው በጣም ነው አዳማጭ ነኝ በጣም አዳማጭ ነኝ ብዛት ያንቺን ዘፈን ሁሉ እኮ ያሊፕሲን ከዚህ ኢንትሮ መታቂ እኔ እኮ የራስን ዘፈን እኮ አላውቅም በጣም አቆም ወዶ ዘፈን ነው የሚገርም ለተስፍሽ መሆኑና ይቻላል ያው የሱ ለሱ የተዘፈነ ዘፈን ነው ዳይ ዳይ ቡሹ አለ ዳይ ዳይ ቡሹ
አሉ አንድ ሶስት ዘፈኖች አሉ ተዘፍነውልሃል አይ ዋናው ምን እድሜ ልክ እኔ አቦን ብሼ ይኖርኩም ዘፈን ምንድን በደም ብክራት ለጥብዬ እኔ በጣም እኔ ደስ ይለኛል በቃ እሱ ተኝቶ ቶሎ ወይንም ቁጭ ብሎ ምሳ ሰርቶ ማቅረብ ማጉረስ ምናምን ይሄ የኔ እንትን ነው በቃ ዓለም ነው ተለማማጭ ናት እኔ በጣም አኩራፊ ነኝ አረ ልብስ መተኮስ በጣም ቀናተኛ ነኝ በጣም ትቀናለ የውነት እንዴት ታደዝነኛ ምስት ይዞ ቀናት ግን አይከብድ በጣም እንደ አሁን ሰው እንደዚህ ነው ምናምን ሲል አሁን ከሷ ጋር ሁሉ ጊዜ በቃ በሌላ ነገር ምንም እንትን ብለናነት እኔ ስልክ ደውላ ሃሎ ወይ ተደውሎልኝ እሺ እኔ ጌታ ካለች በቃ ለምቦጭን ምንም የትም እንደማብረነን እንግዲህ አጥራምዛ አብረን ቁጭ ብለን እዛ ሬስቶራንት ሽንኩርት ስንከትፍ አንድ ላይ ተያይዘንውትን ተያይዘን ወደ ቤት ምገባ ሌላ ነገር ታስባለኝ ምናም አትበይ እንደዚህ ያናደደኛል ስላት ወይ አውቃ ይሁን ምናም እሺ እኔ ጌታ አለውልኝ ነው አውቄ አይደለም ይኸውልሽ እንደ ቢዝነስ ወመን በናይት ክለብ ሰብ ስትኖሪ ሰው ሲመጣ የኔ ጌታ እንደምናምሽ እንዴት እንደሽ የኔ መቤት ምናም ብለሽ ነው የምትቀበዩ እንደዚህ ብዬ የተቀበልኩትን ሰው ሌላ ቀን ሳገኘው የኔ ጌታ ባልለው ፍቅሪለዋለሁ ነገ ይመጣል አይመጣም ይሄ እኮ የፉክክር ዓለም ነው ውድድር ነው ያ ፍቅር ይመስለኛል አሁን የተስፋችን ነው እኔ በጣም ነው የምናደደው የውነት አሁንም ነው ምልሽ አሁንም ሁሌ ነው የሚናገረው ሁሌ ይላታለው ተረስተው ይሁን ወይ እናደድ ብላ እንዳንዴ እኔ እናደድ ይላል አይ እንዳንዴ ሲቀኑም ደስ ይላል ሲቀኑም ደስ ይላል አይደል አለው ለኔ ጌታ ምንም ማስል ሆነ ነው አለው ለምት ምንም ብዬ ጀምራለሁ በዚህ ያንዴ እኔ ዘፈን ነው የምጀምረው መልስ ተመለስኩ አይሆንም አይሆንም አንዱ ሰዓት አንዱ ውሃ የሚባለው ለዚህ ነው ወደ ጎርድድቲና ልብስ ማጠፍ አልጋ ማንጠፍ ትጀምራለሽ ወደዛ እንጀምራለሽ እንዳይመጣ ተከተሎሽ ከመጣና ከቀጠለ ጸብ ይሆናል ጸብ ይሆናል ስለዚህ ማምለጥ ነው ተስፍሽና ብጻት እንግዶቼ ስለሆናችሁ የእውነት በጣም ኩራት የሚሰማኛል ደስ የሚል ፍቅር ታሪካችሁን ያጋራችሁንና በስተመጨረሻ ግን አንድ እንግዳ ጋብዛለሁ ለሁለት ደቂቃ ከዛ በፊት ግን ብጻት ለተስፍሽ ተስፍሽም ለብጻት ፍቅር አክብሮት ምስጋና ውስጣችሁ ያለው ነገር እርስ በርስ ዛሬው ብዙ ሰዎች ያዩን ስለሆነ እንድትገላለጹ የምትሻውን እድል አመቻች ብዛት ይሄ እንዴት እንደምትወጁ ከማይ ጀመር ተስፍሽ ጀምርስ ያይናን ወን ይያየ እኔ እንግዲህ ያው ባስለም ይቀድመኝ ምንድነው አይቻላ አዎ ምንሽ በህይወቴ ውስጥ በጣም ትልቁን ቦታ አላት አንዳንድ ጊዜ ምን ላለው እግዚአብሔር ደጋ አምላክ ነው ወላድ እና በህይወቴ ውስጥ ትልቅ ቦታ አላት እና ሁሉ ጊዜ እንድምለው ቀዳሚው አይታወቅም ግን ከሷ በፊት ነው ይሆን በጣም ይሄን አባባል አሉ ደው ታው በጣም ደስ ይለኛል እና እግዚአብሔር አሁን እድሜና ጤና ይስጣት አሁን ጥሩ ሁኔታ ላይ ነው ያለችው በጣም ደስ ብሎን ወደ ሀገራችን መተናል ሁልጊዜም ወድሻለሁ ቃላቱ ያንሳል ለሷ ያለኝን ቦታ ታቋለች ፈጣሪ አምላክ አሁንም እድሜና ጤና ይጨበራልሽ ልጆቻችንን ዝረን ኩለኔ ምን አይበት አሜን አሜን እስጠን ይሄን ነው ማለት ፈልከ እንማባት የውድሃለሁ አሁን ለምላለሁ እውድሃለሁ የሚለው ቃል ያንስብኛልና ትንሽ ሆነብኛል አንዳንዴ ባከን በቃ አላ ከዚህ ሌላ ቃል መፍጠር ስለማልችል ነው ላለውና እግዚአብሔር ይመስገን የፍቅርና ያቤላ አባት ስለሆንክ የቤቱ ኃላፊ የቤቱ አስተዳዳሪ አባወራ አባት ወንድም ጓደኛ ቦይፍሬንድ ስቲል እስከዛሬ ቀን ድረስ ቦይፍሬንድ ነው ከእንጂ ካወቅኩት ቀን ጀምሮ እስከዛሬው ቀን ባል አይደለም ቦይፍሬንድ ነው ተስፍሽ ፍቅሩ የማይቀየር የማይለወጥ ሁሉ ጊዜ አዲስ አንዳንድ ጊዜ ደክምሻል ይሰለችሻል ምናምንና ምናምን ስትይ ሁሉ እሱ ሁሌ አዲስ ነው በእሱ እግዚአብሔርና መሰግናለሁ አንተንም በጣም አመሰግናለሁ የኔ ባል ስለሆንክ ደግሞ ኩራት በብዛት በጣም ደስ ይላል። እሺ እንግዲህ የአብራካቹ ክፋይ ፍቅር እዚህ እንዳጋጣሚ ከእናንተ ጋር ከአውስትራሊያ አብራን የመጣችሁና ስለ እናትና አባቷ ትንሽ ነገር ብትል ደስ ይለኛልና ፍቅርን ወደዚህ ልጋብዛት። ልታለያይ ነው? ማላው አልቀሽት ይባላል?
እንደዚህ ነው ቁጭነት እሺ ፍቅር እንዴት ነሽ እንዴት ነሽ ማን ነው የምትመስለው ብጻቴ የሷነት አባቴ አባታን ትመስላለች አዎ ወደ ተስፍሽ ወደ በጣም የሚገርመው ነገር ሁለታችንንም ትመስላለች አሁን ታናሽ እህቴን ብታያት ደግሞ በጣም ትመስላታለች ታ ያንቺ ነው ትመስላሻ ፍቅር ፍቅር የተባልሽ መቼም ከእናትና አባትሽ ፍቅር የተነሳ ይመስለኛልና እንደው ምን ያያይሽ አደግሽ የኡነት ስለ ትዳር ስለ ፍቅር ግንኙነት ምን ተማርሽ ከእናትና አባትሽ ብዙ የተማርኩ ይመስለኛል መቼም ሲጣሉ አይቼም አቃ ይመስለኝም 23 አመት ሆነኝ እኔ አንድ ቀን በምንም እኛ ፊት ለፊት በምንም ሲጣሉ አይቻላለሁ በጣም ይዋደዳሉ ብዬ አስባለሁ እኛም በጣም ይወዱናል አከባቢ ያላችሁን በሙሉ እንደነሱ አይነት ትዳር በኖርም ብለሽ ተመኝተሽ ታቀልሽ? አዎ እኔ ባልከፍልም ለመጀመሪያው ዴት እሱ ይከፍል ይያስብ እንደማሚ ባልከፍልም ይባሉ እነሱ ደስ ይላል አሁን 25 አመት በሰርግ ስላልተጋባችሁ በደንብ አርጋችሁ ተጋቡ 25ኛውን ይይ በደንብ አክብሩ ኢንኮርጅ ያርኩኝ ተሰሩ እንደኛ አይነት ትዳር የሚወድሽ የሚያከብርሽ የሚያፈቅርሽ ባልስጥሽ ወለጂ ከበጂኛ ደሞ ምን መኛሱ ነው አሁን ያንቺ ልጆች ነው ማየት መንፈልገው በጣም ደስ ይላል ትልቁ ስኬት በትዳር ውስጥ ልጅ እናት አባቱን ይወዳል እናት አባቱም ልጁን ይወዳልና እንደ አባቴ አይነት ባል ማግባት ፈልጋለሁ እንደ እናቴ አይነት ሚስት እንድትኖርኝ ፈልጋለሁ ማለት ወይም እንደነሱ አይነት ትዳር እንዲኖርኝ ፈልጋለሁ ማለት ደሞ ሌላ ሰክሰስ ነው ሌላ ስኬት ነው ብዬ ነው ማስበው እናንተ ይሄንን በልጆቻችሁ አይታችኋል ፍቅር አንቺን በጣም አመሰግናለሁ ብጻትዬ ተስፍሽ በጣም እግዚአብሔር ያክብርልኝ እንግዶቼ ስለነበራችሁ በጣም አመሰግናለሁ ረጅም እድሜ ደስታ ፍቅር የሞላበት ህይወት እንመኝላችኋል አሜን ለሁላችንም እኛም ቤትስን በዚህ አጋጣሚ በሚሰሩት ስራ ተግላላ እዚ የሚሰሩትን እና ያለን እዛና የምትሰሩት በጎ ተግባር በእውነት በጣም በጣም የሚያስደስት ነው የሚቀርቡት ዝግጅቶች በአጠቃላይ እና ጥሩ ነገር ለህብረተሰቡ ያደረጋችሁ ስላላችሁ እኛም ወደፊት ባለን አቅም በሙያችን መርዳት ያለብንን ማገዝ ያለብን ነገር ለማገዝ በዚህ አጋጣሚ ቃል እንገባለን እንግዳችሁ እንግዶቻችሁ አርጋችሁም ስለጋበዛችሁን እጅግ አርገን እናመሰግናለን በጣም አመሰግናለሁ እኔ በጣም በጣም ደስተኛ ነኝ የውነት ደሞ በጣም ነው ወድሽና ስደውልኝ አውስትራሊያ ጀምሮ ስደውልኝ ናፍቆት ደወለችልኝ እና ብዬ ነው ያወራሁትና በጣም ደስ ብሎኛል ደሞ ሞደው ፕሮግራም ነው ባለተዳሮቹ ደስ ይላል ለዚህ ፍቅር በቅቼ ለዚህ ህይወት በቅቼ ይሄንን ነገር ለምናገር በመቻሌ ደስ በጣም ደስ ብሎኛል እግዚአብሔር ያክብርልኝ እግዚአብሔር ያክብርልኝ በጣም አመሰግናለሁ እግዚአብሔር ያክብርልኝ በዛሬው ባለተዳሮቹ ፕሮግራማችን እንግዲህ በጣም ከምንወዳቸው የጥበብ ባለሙያዎች ከተስፋዬ ገብረሃናና ከብጻት ስዩም ጋር በጣም ደስ የሚል ያማረ ቆይታን የትዳር ታሪካቸውን የፍቅር ጉዟቸውን ተጋራን የልጃቸውን ምስክርነትም ሰማን ቀሪ የሁድን በኢቢኤስ ፕሮግራሞቻችን ይቀጥላሉ ጥሩ ሰንበት ይሁንላችሁ